ነገሮችን የምቀበለው እዚህ ምናም ነገር በኔ ላይ ነው ብዙ የሚቀለደው ጫዋታው ምናም ሶ እኔም እየተዝና ቶክ ላይ ምናም ይልኩልኛል እና አንዳንድ ወዳጆቼ ምናም ነገር በኔ ላይ ነው ብዙ የሚቀለደው ጫዋታው ምናም ሶ እኔም እየተዝናናው ነው እሱ እነኝን ይዞ የተገኘ ተማሪ ስልክ ይዞ አንድ ተማሪ ቢገኝ ስልኩ ይቀማል አይደለም እናወራው ፈተና አይፈተንም በቃ ከዚህ አመት ፈተና አይፈተንም ለማሩ ነገር ይገባላት ይገባል ገባው ገባውት አስራ ሁለት አመት በትምህርት ደክመናል አቴሬራ ይዘን ስንት ምርት አልፈናል ዛሬ አስራ ሁለት ኮድ ያደረከው ባንዴ ዩኒቨርሲቲዎቹ ሊዘጉ ነው እንዴ ሊዘጉ ነው በቃ እንኳን እኛ ቀርቶ እርሶ ሚኒስቴሩ እንዲህ ቢፈተኑ ዛሬ የት ነበሩ ስልጣን ላይ ሲመጡ ያሉት ተረሳ እንዴ ሲሾሙ ቃል መብላት ፋሽን ሆነ እንዴ ያስተዛዝባል ኢትዮጵያ ውስጥ ከጦርነት የተረፉ ሰዎችን የምንቀበለው እዚህ ቻ ትግራይ ውስጥ ነው የት እንደሆነ ሰፈሩ ባላቅም ትግራይ ውስጥ ታሪክ መቃብሩን እጄ ጎበኘሁት ምንድነው እዛ በኋላ እኔ ከዛ እኔ ከሞትኩ በኋላ ማከተነሰው በኋላ ነገሩ እኔ ፋይል ካለቀ በኋላ በኔ ቦታ ላይ አንድ በሬ ነው ተቀበረው በሬ ነው ተቀበረው በቦታው ላይ ባለው ተቀበረ ቦታው እሺ ባለው ተቀበረ እንግዲህ ሲሄድም ሲመጣ ምን ቦታ ያዋል መቃብሩ እንዴት ጎምታዋል አ እስቲ ስንታሪክ መቃብሩን እጄ ጎበኘሁት ምንድነው እዛ በኋላ እኔ ከዛ እኔ ከሞትኩ በኋላ ማከተነሰ በኋላ ነገሩ እኔ ፋይል ካለቀ በኋላ በኔ ቦታ ላይ አንድ በሬ ነው ተቀበረ በሬ ነው ተቀበረ በቦታው ላይ ምን ተቀበረበት ባለው ተቀበረ ቦታው ይሄን ወንጌል እና ቃልን የምትሉ ደግሞ እየዘመራችሁ አክት የምታረጉ አውሮፓናል ለጌት ይያሉ ክሊቨሪኮ አለማፈርሽ ተቀምጠሽ ቀምጦነሽ አለን ጌታ ከብረኝ ነምት ነውረኛ ማፈሪያ ድፍረትሽ ደሞ የዘመርሽ አክታረጋለሽ ሪአክት ታረጋለሽ ጌታ ለካንቲ ነው ምንምት ዊት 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 አፈርቢ ልበልሽ የምሬን እኮ ነው ምልሽ ትራስሽ ያለሽ ክብር እንዴት እንደወደቀ ይሁን እንዴት እግዚአብሔር ፊት እንደዚህ አይነት ግዙፍ ወደል ኃጢያት ሰርተሽ ለልት ያለሽ ድፍታቴም ረጋጋ ችግር የለውም ተረጋጋ በቃ ይሁን ባጭው ምን ነው አሁን ረጋ ብለህ ይመጣሉ አሁን ችግር የለም በቃ 2 ሚሊዮን ተብለሃል አይ ወላ ይጣማልኩ እኔ ፈልጋለሁኝ በቃ ረጋ ብለህ አትንከትከት ምን ነው ወስከስ ከሰጠ ይለ ይሁን ልቀይ ይሁን ችግር የለም በቃ ተረጋጋ አሁን ይሁን ጤና ጣቢያ እንትን ትሄድና ማለት ነው ችግር የለም አሁን ኦፕራሲ ተደርጋ አንዶም ብቻ ነው የምትወጣው ችግር የለም አይቻልም አይቻልም ተረጋጋ በቃ ችግር የለም ቁጭ በቃ እስኪና ሲየረፈረ አይቻልም በረ እሺ በይ ወይስ እሺ አረጋጋውሽ ተረጋጋሽ አይዞ በቃ
ለምን ደው ጥቁር ጋውን የለበሽው? ጥቁር ጋውን ትለብሽ ታለ እኔ ብዙ መከራ አልፈለው። ኦኬ ለዛ አሜን አሜን ግማ ጽይም ነገር ነው ማያት እሺ ወፈር ያለች አጠር ያለች እናት ትንሽ ትራት ማለች አንቺ አዎ ራስሽ ጉዳይ ባባ አባቴ እኔ ምን በምን ተመረቀሽ አሬ ምን ማቆ ነገር ይለኛል ወደ እንደዚህ የመጣው ነበር ያዙኝ አውሰጥኝ እኮ የንኬ ታገኛ እንዴት ተመረቀ እሺ በምን ዲፓርትመንት ነው ተመረቀ ነው እንጂ አንተ ነው